ሰላም ጤና ይስጥልን የኢትዮ ቨርሳቴል ቤተሰቦች ባለፈው ሳምንት መርከበኛው ክፍል 2 ያቀረብንላችሁ ሲሆን በዛሬው ለት ደግሞ ክፍል 3 ዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። መክበብ ወነቱን ግን አልነበረም። ለመራሄ መዘምራንነት ለሙዚቃ ኮንዳክተርነት ትምርት ወደ ሞስኮ ተልኮ የነበረ አንድ ባልደረባው ትምርቱን ጨርሶ ሲመለስ የሰጠው ነበር። መክበብ ተይዞ በሚመረመርበት ወቅት ያ ባልደረባው ከመስሪያ ቤቱ ተሰናብቶ በአዲስ አበባ ይገኝ ነበር። ከሞስኮ እንደተመለሰ ስለ ሶቪየት ህብረት ህዝብ ኑሮ ላይ ላይውን ገልጾለታል። በተለይም ስለ መርከበኞች እነዚያንም መጽሐፍት ሲሰጠው በይበልጥ ስለ ጥቅምቱ ሶሻሊስት አብዮትና በዚያ ውስጥ ስለ መርከበኞች ትግል እንዲገነዘብ አስቦ ነበር። መክበብ እነዚያን መጽሐፍት ካገኘና ከባልደረባው አንዳንድ ጉዳዮችን ከተረዳ በኋላ ነገሮችን በትኩረት መመርመር ጀመረ። በተለይም በመጽሐፍት ውስጥ ጨቋኝና ተጨቋኝ የሚለውን ቃል ከአእምሮ ውስጥ እንደተቀረጸ ቀርቷል። ከዚያ ወዲያ በርካታ ጠያቂ ነጥቦች አንኩሉን ሲፈትኑት መንፈሱን ሲያስጨንቁ ከርመዋል። የሚያገኙት ክፍያ ለምን እየተቀነሰ እንደሚቀር ለመርከብ ጥገና ከሚወጣው ውስጥ ቀሪው ገንዘብ ወደ ነማንክስ እንደሚገባ በአባላቶቹ መካከል ያለው የተራራቀ ያስተሳሰብ ልዩነት በጥፋተኞች ላይ የሚበየነው ኢሰባዊ ቅጣት በጋብቻ ባልብሽኝ አንተርሽኝ የዘመድ ልትቀምበት በአትወልደኝም ሉክዳ የሚፈጸሙት የምግባረ ብልሹነት ሴራ ጠልቆ እንዲፈትሽና የመርከበኞች ብሶት እንዲረዳ እነዚህን ከሞስኮ የሰረጉ መጽሐፍት ግዙፍ አስተዋጽኦ አድርገውለት ነበር። መክበብ ያስተዳደር በደል እንደሰፈነ በመረዳቱም በአድሞ ተሳታፊ ለመሆን በቃ። መክበብ በአልጋው ላይ እንደተንጋለለ አይኖቹ በተኛበት ክፍል ዙሪያ እያንከራተቱ ሌሎቹንም ሁኔታዎችን ማሰላሰል ቀጠለ። በእስር ቤት ውስጥ የደረሰበት መጉላላት የተቀበለው እጅግ የመረረ ፈተና ሲያስበው አንገፈገፈው። ቅጣት እየተባለ ሊነጋጋ ሲል ከመኝታ ተነስቶ ዳግር ቁልቁለቱን ከባልደረቦቹ ጋር የሮጠውን በጉልበቱ የደሃየውን ለቁርስና ለምሳ እንዲሁም ለእራት የሚሰጠው ግማሽ ረሽንና ሲሮጥ የሚደፋው ግማሽ ኩባያ ሻይ በከንቱ ስብከት አእምሮ እንዲላሽቅ የተደረገው በጸጥታ መስክ ተሰልፎ በቆሻሻ የተጨማለቀው በትንፋክ የታፈነው በለበሰው ቱታ ላይ ፕሪዝነር ከሚባለው ቃል የመጀመሪያው ፊደል ተወስዶ በትልቁ በነጭ ቀለም ፒ የሚል ፊደል ተጽፎበት እስረኝነቱ የተረጋገጠበት በጣውላና በቀዝቃዛ ሲሚንቶ ወለል ላይ እየተኛ ብርዱ ለቁርጥማት በሽታ የዳረገው ደረቅ ዳቦ እንደ አጥንት የጋጠው ከጓደኞቹ ጋር ተባብሮ በስራ ማጣት የሰቆቃ አለንጋ የተገረፈው ሌላም ተጨማምሮ ባይነሊ ነው ታየው። ታዲያ መክበብ ትምህርት ቤት ሆኖ ያስተዳደር በደል ሲደርስ ሲያይ ነገሮችን በዝምታ የሚያልፍ ተማሪ አልነበረም። በአድመኝነቱ ከትምህርት ቤት የተባረረበትም ጊዜ ነበር። መክበብ በዚህ አይነቱ ሐሳብ ሰጥሞ እንዳለ ከቤቱ በስተጓሮ ራቅ ብለው የሚጮሹዎች ድምጽ ከሰቀሰው ነገሩን ለመርሳት ሞከረ። ካልጋው ላይ ተነስቶ ወደ መስኮቱ አዘገመ። ክፍቱን ስለነበረ ወደ ውጭ ቢመለከት ጥቂት ውሾች ራቅ ብለው በአጥንት ላይ ይራኮታሉ። አንዱ አንዱን ይነክሰዋል፣ ሌላው ሌላውን ይተናኮሏል። መክበብ ግርም አለው። ህይወትን ለማቆየት የሚደረግ ትግል እያለ ሲያሰላስል የውሾቹን ጩኸት ውጦ በረጅሙ የሚሰማ የመርከብ ጥሩምባ ድምፅ ጆሮ ገባ። መርከቧ ከሌላ ሀገር ወደ ምጽዋ ወደብ የምትገባና እሱ የሚጓዝባት ጮራ ተብላ የምትጠራው የኢትዮጵያ ንግድ መርከብ በመሆኗ በመምጣቷ ተደሰተ። ወደ መርከቧ ተመለከተ። ባህሩ ጸጥ ብሏል። አይኖቹ ባህሩን ከአጽናፍ እስከ አጽናፍ ቃኙ። የአሳ ጥማት ጀልባዎችም ወደ ወደብ ይገባሉ። በግራው በኩል የባህር ኃይል መስሪያ ቤት ይታያል። ያ የኖረበት የተማረበት ብዙ ዓለም ያየበት የሆነውን ከነበረው እያነጻጸረ ያለውን ከሌለው እያመለከተ ጥቂት አሰላሰለ።
እንደገናም ወዳለፈ ህይወቱ ጭልጥ ብሎ ገባ። መክሩብ ከመኝታ ክፍሉ ወደ ጠባቧ እንግዳ ማረፊያ መራ። አንድ ጠረጴዛ፣ አራት ወንበሮችና አንድ የመጽሐፍ መደርደሪያ ይገኙባታል። ወደ መደርደሪያው ተጠግቶ አንድ መጽሐፍ አወጣ። ከውስጡ አንድ የምስክር ወረቀት መዝዝና ትኩር ብሎ ተመለከተው። አላማው ባለመሳካቱ ማዘነ። ባህር ኃይል ውስጥ በነበረበት ወቅት በትርፍ ጊዜው በተልእኮ ትምህርት ላጠናው የፊልም ማንሳት ትምህርት ከውጭ ሀገር የተላከለት የትምህርት ማስረጃ ነው። በአላማው አለመሳካት ሰበብ የሆኑትን አስታውሶ ብስጭት አለ። በባህር ኃይል መስሪያ ቤት ውስጥ የበፊት ምድቡን በፊልም አንሺነት ተክቶ ለመስራት እቅድ ነበረው። መጽሐፉን ከመደርደሪያው ላይ አስቀምጦ ልብሱን ለባብሶ እራቱን ለመብላት ወደ ግራር አውቶቡስ ማቆሚያ ተጉዞ ተሳፈረ። አውቶቡሱ በሰዎች አልተጣበበም። ከአንድ ጥግ ተቀምጦ ከሚያውቃቸው ጋር ሰላምታ ተለዋወጠ። ጓደኞቹ በጸናና በማያወላውለው አቋሙ በደፋርነቱ ያደንቁታል። ከሁሉም በላይ ግን አሸብር በየነ እንደ ወንድም የሚያየው የምስጢር ተካፋዩና ቆራጥ ባልደረባው ነው። ከአምባቲካላ እስር ቤት ብዙም ችግርና ግፍ አብረው ቀምሰዋል። መክብብ ምሽት ላይ ራት በልቶ ሂሳብ ከከፈለ በኋላ ለአሸብር በየነ ስልክ ደውሎ በማግስቱ ጎልዴን ኔቪ ባር በሁለት ሰዓት እንዲገናኙ ቀጠረው። ከዚያም ከሆቴሉ ወጥቶ ወደ ሳቮያ ቡና ቤት አመራ። ከቡና ቤቱ በስተውጭ ካሉት ጥቂት ወንበሮች በአንዱ ላይ አረፍ ብሎ ቢራዙ እየተጎነጨ የምጽዋን ከተማ አካባቢ መመልከት ጀመረ። ምጽዋ ያው የሚያውቃት ከተማ ነች። ቀን በፀሐይ ሩር ስትጋይ የምትውለው ምጽዋ ወደ ማታ ከቀይ ባህር ብድግ እያለ የሚነፍሰው ነፋስ ቀዝቀዝ ያደርጋታል። በዚያን ጊዜ በቤትና በቢሮ ውስጥ ያሉ ነፋስ ለመቀበል ብቅ ይላሉ። በመነጽር ተሸፍነው ያዋሉ አይኖች በጀንበር ሽሽት ነፃነታቸውን ይጎናጸፋሉ። መክብብ ወጭ ወራጁን ሲያስተውል ድንገት አይኑ አንድ ነገር ላይ አርፎ ድንግጥ አለ። ያላሰበው ነገር በመከሰቱ ወደ ቡና ቤቱ የሚመጡትን ሰዎች ትኩር ብሎ ተመለከታቸው። በጉርጉስም የባህር ዳርቻ ያገኛት ወጣት አብሯት የነበረውን ልጅ ይዛለች። ሌሎች ሁለት ሰዎችም ተከትለዋቸዋል። አባታና እናቷ ሳይኖ አይቀርም ብሎ ገመተ። እሱ ከተቀመጠበት ራቅ ብሎ ተቀመጡ። አይኖቹ እርሷ ላይ ተተከለ። የለበሰችው ቢጫ ስስ ሸሚዝ ከውስጥ ሁለት ጡቶቿን ደግፎ የያዘውን የጡት ማስያዣ ወለል አድርጎ ያሳያል። አጭር ቀሚሷ ባቷን ላይን ይጋብዛል። የቡና ቤቱ አስተናጋጅ ወደ ወንበራቸው ሄዶ ትዕዛዝ ከተቀበለ በኋላ ለልጁ አይስክሬም፣ ለሶስቱ ደግሞ ቢራ አቀረበ። መክብብም የቀረበለትን ቢራ ጨርሶ አስደገመ። ወጣቷም ሆነች ወንድሟ ወደ እርሱ ዘወር አላሉ። እርሱም ሄዶ ሊያናግራቸውም አልፈለገም። ምሽቱን የት እንደሚያሳልፍና በማግስቱ ስለሚወጣበት መርከብና ስለሚያደርገው ጉዞ ያሰላስል ጀመር። ኃይል መስሪያ ቤት እንደተሰናበተ ወዲያው ስራ ለማግኘት ከፍተኛ ችግር ገጥሞት ነበረ። ለጥቂት ወራት የመንከራተት አደርሶበታል። በኋላ ግን በአንዲት በአገር ውስጥ የባህር ክልል በተመደበች መርከብ ላይ ስራ አግኝቶ ሲሰራ ቆየ። ከዚያም በምጽዋ ወደብ አስተዳደር መስሪያ ቤት በእቃ ግምጃ ቤትነት ተቀጠረ። ልምድ ያካበተበት የረጅም ጊዜ ተግባሩ ነበርና ችግር አልፈጠረበትም። በኋላም በኢትዮጵያ ንግድ መርከብ ላይ በዚህ ሙያ ለመስራት ወስኖ በብዙ ድካምና ውጣ ውረት ተሳክቶለት በዚያን ወቅት ወደ ምጽዋ ከተማ በመግባት መርከብ ላይ ስራ ጀምሯል። ይህን ህይወቱን በማሰላሰል ላይ እንዳለ አንዲት ልጅ እጇን ዘርግታ ስትለምነው ከሀሳብ ጉዞ አደናቀፈችው። ተመለከታት። ጠይም ነች። አልባሌ ልብስ ለብሳለች። ነጠላ ጫማ አድርጋለች። ሁለቱም እግሮቿ አቧራ ለብሰዋል። ወዲያው ጉርጉሱም ያገኛት ወጣትና ቤተሰቦቿ የቀረበላቸውን መጠጥ ጨርሰው ሲነሱ ተመለከተ። በአይኑም ሸኛቸው። ሂሳቡን ከፍሎ ከተመለሰለት ሳንቲም ውስጥ ለለመነችው ልጅ ሰጠ። ልጅቱ ከአጠገቡ እንደሄደችለት ተነስቶ ወደ ርዕስ ምድር መናፈሻ መራ። ሰውም መኪናውን ከላይ ታች ይላል። በየቡና ቤቱ ሙዚቃ ይሰማል።
መናፈሻው ሲደርስ አንዲት ባለውለታው ሴት ወይዘሮ ለመሰናበት በሴትዮዋ ስም ወደሚጠራው ቡና ቤት አመራ። መሰረት አጥናፉ ቡና ቤት። በቡና ቤቱ ውስጥ አልፎ ወደ ማረፊያ ክፍላቸው ገባ። እንደምን አመሻችሁ በማለት ገባ። ወይዘሮ መሰረትም ሌሎች ሁለት ወንዶች ቁጭ ብለው ቢራ ይጠጣሉ። መክብቤ እንደምን አመሸ ሲሉ በፈገግታ ተቀበሉት። ለሰላምታቸው አጸፋውን መለሰ። ከእንግዳቸው ጋር ተዋውቆ አረፍ ካለ በኋላ ምን እንደሚጠጣ ተጠየቀው ቢራ ቀረበለት። የእንግዶቹ ጨዋታ እያዳመጠ ጥቂት እንደቆየ ሰዎቹ ተሰናብተው ሲወጡ ወይዘሮ መሰረትም ለመሸኘት ተከትለዋቸው ወፍራም በመሆናቸው በሩን ለማለፍ ጎናቸውን ያስቀድማሉ። በአጭርነታቸው ግን ከበሩ ላይኛው ጠር ስለማይደርሱ ግጭት ይደርስብኛል ብሎ አይሰጉም። በክፍል ውስጥ ብቻውን የቀረው መክብብ ሙዚቃውን ሲኮመኩም ቆይቶ አይኑ አንድ ፎቶግራፍ ላይ እንዳረፈ ነበር ወይዘሮ መሰረት ተመልሶ የመጡት። ብቻህን ትቼ ሄድኩኝ አሉት ፈገግ ብለው። ብቼን አልነበርኩም፣ የሄሩት አለማየሁን ፎቶግራፍ እየተመለከትኩ ነበር። ያ ማነው ስሙ ሲሼልስ ወደሚባል ሀገር ከሄደች ወዲያ ጽፋልኝ አታውቅም። እዚያ ያለች ሆና ከተመለሰች ወዲያ በየጊዜው እንጻጻፋለን። ለእኔም ትጽፍልኛለች፣ አልፎ አልፎም ትደውልልኛለች። ግን እንደ ድሮ እየመጣች ልታየኝ አልቻለችም። አዲስ አበባ ውስጥ ትልቅ ሬስቶራንት ከፍታ ጎበዝ ነጋዴ ወንድ ወጣትም ታውቃለህ? አሉት እየሳቁ። አዎ አላቸው ፈገግ ብሎ። ከሲሼልስ ደህና ገንዘብ ይዛ እንደተመለሰችም ገልጻልኛለች። ልብ ያላት ልጅ ብትሆን እንጂ በእርሷ እድሜ እንዳሉት ብዙዎቹ በጌጣጌጥና በቅባት ብትጨርሰው ጉድ ትሆን ነበር በማለት ደመደሙ። ሂሩት የወንድማቸው ልጅ ነች፣ ለመክብብም የልብ ጓደኛው ነበረች። ወይዘሮ መሰረት የሂሩትን ጉዳይ ትተው ወደ ሌላ ጨዋታ ተሸጋገሩ። ውድ የኢትዮ ቨርሳቴል ቤተሰቦች መርከበኛው ክፍል 4 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡት ሀሳብ አስተያየት ምስጋናችንን እያቀረብን ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፋችሁ ይለየን። መልካም ሳምንት።